ታይ ሰላምታችን በእያላችሁበት ድረስ የተወደዳችው የኢትዮ ፎረም ቤተሰቦች እና ወለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን አበይት ነጥቦቹን በቅድሚያ ኦሮም ያለ ማፍረስ እየተሰራ ነው አሉ ሽመልስ አብዲሳም ነፍጠኛውን ተከላከሉልን የሚል መልእክት በሰሞንኛ መድረኮቻቸው ያነሱት አቶ ሽመልስ ጠቅላይ ሚኒስትሩን ዋቢ አድርገው አምቦን ኒውዮርክ እናደርጋታለን ሲሉም ተሰምተዋል ዝርዝሩን ይዘናል ጠቅላይ ሚኒስትሩ ዲፕሎማቶቿን ያባረሩባት ሀገር መከላከያ ሚኒስትር ወደ ኢትዮጵያ ገቡ ሀገሪቱ የኢትዮጵያን ጉዳይ በጸጥታው ምክር ቤት ማቅረቧን ተከትሎ በውስጥ ጉዳይ ጣልቃ ገብታለች በሚል አገዛዙ የከሳትም ነበር ትሰሙታላችሁ ከ14,000 የሚልቁ ተፈናቃዮች ወደ አላማጣና አካባቢው መመለሳቸው ተሰማ የትግራይ ጊዜያዊ አስተዳደር የአካባቢው ሹመኛ የአማራ ብልጽግናን አይመለከተውም ሲሉ የአማራ ብልጽግና ተሿሚ የነበሩት ግለሰብ ደግሞ የመከላከያ አመራሮችን ተጠያቂ አድርገዋል። በዝርዝር እንቃኘዋለን የብልጽግናው መንግስት በአቶ ዮሐንስ ቧያለው ምትክ ሰው ተከች አለሁ አለም የብልጽግናው ሰው የአለማከሰስ መብት ላይም ትእዛዝ ተሰጥቷል ተጨማሪ ያለን ታስረው የነበሩ ወጣቶች ከካምፕ እንዲወጡ ተደርገው ተገድለው ተገኙ በሌላ በኩል የተገደሉት ፖለቲከኛ ቤተሰብ አሁንም እስር ላይ መሆናቸው ተሰምቷል ሌላኛው መረጃችን ነው የአሜሪካው ፕሬዝደንት ጆ ባይደን በኮቪድ መያዛቸው ተናገርም ፕሬዝደንቱ በኮቪድ ተያዙ የተባለው ደግሞ በእድሜያቸው ምክንያት ራሳቸውን ከምርጫ እንዲያገሉ ግፊት በበዛባቸው ወቅት ነው የተወደዳችው የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ ኦሮሚያ ለማፍረስ እየተሰራ ነው አሉ አቶ መልስ አብዲሳ ነፍጠኛውን ተከላከሉልን የሚል መልእክት በሰሞንኛ መድረኮቻቸው ላይ ያነሱት የኦሮሚያ ክልሉ ርዕሰ መስተዳደር ጠቅላይ ሚኒስትሩን ዋቢ አድርገው አምቦ ኒውዮርክ እናደርጋታለን ሲሉም ተሰምቷል አቶ ሽመልስ አብዴሳ ከሰሞኑ እንደ አቶ ፍቃዱ ተሰማ የጠቅላይ ሚኒስትሩ አዲሱ ሹመኛ ታከለ ኡማና ሌሎችን ባለስልጣናትን በመያዝ በክልሉ የሸዋ ዞኖች ያደረጉት ጉዞ ሁለት አላማዎችን ያነገበ ነው አንደኛው በልማት ስራ ላይነን ሸኔ የሚሉት ኃይልን ማሸንፈነዋል የሚለውን የወለጋ እንቅስቃሴያቸውን ማንጸባረቅ ሲሆን ሁለተኛው ደግሞ ነፍጠኛው እየመጣለ ነው የሚል ለማስተላለፍ ነው ርዕሰ መስተዳድሩ ቢያንስ በሶስት መድረኮች ላይ ነፍጠኞች መሳሪያ አንስተው በደማችን ያገኘነውን ድል ነው ነው የሸዋ ኦሮሞ ደግሞ ይህንን ነቅቶ መጠበቅ አለበት የሚል ማስፈራሪያም ተማጽኖ ማቅረባቸውም ተሰምቷል በመጨረሻው የመራብ ሸዋ ዞን አምቦ ከተማ ጉብኝታቸው ወቅት ያነሱት ሀሳብ ደግሞ እያፈረሱን ነው የሚል መልእክትን የሚያዘለ ሆኗል በረሃ ለበረሃ ወጣቶችን እየላኩ ኦሮሚያን ለማፍረስ የሚሰሩ አሉ ሲሉም ተደምጧል አከ ቦለሙ ከበርባ ወረ ወረ ሳመቀ የኬሰተ መጆሌ ወሊ ገሌድ የምትከና ጫላ ወረ ሳኔ ገተኒት በርባ ኦሮሚያቱን ዲግል ኢትዮጵያ እንዲገብቷ እኛ በየበረሃው ወዲህና ወዲያ ከሚሉት ልጆች በላይ የሚልኳቸውን ነው የምንፈልገው ኦሮሚያ ሳትፈርስ ኢትዮጵያ ፈርስም ኦሮሚያ ሳትፈርስ ስርዓት ማፍረስ አይቻልም ይህንን ያውቃሉ እንዴት ስርዓት እንደተገነባም ያውቃሉ ስለዚህ ሁሉም ከውጭና ከውስጥ ያሉ ለሸኔ ያላቸውን ሁሉ በመስጠት ኦሮሚያን ለማፍረስ ጥረት ያደርጋሉ በደምና በጥንት ነውን ይህንን ለውጥ ማፍረስ የሚችል ኃይል በፍጹም አይኖርም አበደን ሊያፈርሱን ጥረት ቢያደርጉም በግራና በቀኝ ኦሮሞን አዋርደ ነው ወደ መስመሩን መልሷል ለሚሉት እድል የላቸውም እድል ማንሰጣቸውም ሲርነከን አበደን ሲርነ ይጋፍ ለፌዳ አቶ ሽመልስ አብዲሳ መንግስታቸው በኦሮሚያ ክልል የሚፈጽመውን ግድያና መከራ ጠላት የሚሉትን ኃይልና የህብረተሰብ ክፍል ፈልገው ለዛ በመስጠት የሚታወቁ ናቸው ብልጽግናቸውን ደግሞ የኢትዮጵያ ብቻ ሳይሆን የአፍሪካ መዳኝ አድርገው ሲያቀርቡም በተደጋጋሚ ተደምጧል የጠቅላይ ሚኒስትሩን ቃል ተውሰው አምቦኒ ተሆናለች ያሉበትን ጨምሮም ብልጽግና ኦሮሞን ሊያሻግር የሚችል ብቸኛ ኃይል መሆኑንም ነው የተናገሩት ሲርኒ ከናብረቱሬ ሲርነው መተኛ ብልጽግና እናንተን ወደፊት የሚያሻግር ፓርቲ ነው ፈተናዎች እየገጠሙን ነው ይህን ስርዓት ህዝቡ መጠበቅ አለበት እኛ ስትራቴጂ አለን ግን ከኛ ጎን እናንተን መቆም አለባችሁ የአብይን እቅድ ነው የምንተገብረው አብይ እንዳለው አምቦን ኒውዮርክ እናደርጋታለን አኩማ ከናንዱ ረሙሜ ሚኒስቴር አምቦን ኖፍ ኒውዮርክ ጠቅላይ ሚኒስትሩ ይህንን ያሉት የተናገሩት ቃል ሁሉ እንደሚፈጸም ቃል በሚገቡበት የመደመር ሰሞኑ አንድ ላይ በዝግ ስብሰባ ነበር ያኔ በኢሊሌ ሆቴል በተደረገውና ለአምቦ ገቢ ማሰባሰቢያ ቴሌቶን መርሃ ግብር ላይ ጠቅላይ ሚኒስትሩ የእጅ ሰዓታቸውን በሚሊየን ብር በሸጡበት በዚሁ መድረክ የተደረገው ይህ የጠቅላይ ሚኒስትሩ ንግግርም ከአምስት ዓመታት በኋላ አምቦ ላይ በሽመልስ አብዲሳ ተደግሟል የቴሌቶኑ ገቢ የትገባ የሚለውም የአምቦኒወርክነትም ለጊዜው ቆይቶላቸው ሰላማቸው ይመጣ ዘንድ ግን ነው የነዋሪዎች ቀዳሚ ፍላጎት በእርግጥ የማይጨበጥ ነገርን እየጠቀሱ መግለጽ የቀጠናው መሪዎች በተለይም የብልጽግና ሰዎች መገለጫ ነው ኢትዮጵያውያን የወጣላቸውን ነዳጅ እየጠበቁ ኤርትራውያንም የምስራቅ አፍሪካን ሲንጋፖርን እየተመኙ አመታት ነጎዱ መንግስቶቻቸው ግን ዜጎችን በጦርነት እየማገዱ ቀጥሏል አቶ በ በአምቦ መድረክ ላይ ያስተላለፉት አንዱ መልእክትም ወታደራዊ ዘመቻችን ይቀጥላል የሚል ነው የኦሮሞ ነጻነት ሰራዊት ታጣቂዎችን አርሶ አደሩ ደግሞ ካፈራው እየዘረፉ የሚበሉ የተረገሙ ያሉት አቶ ሽመልስ ለኦሮሞ እንታገላለን በማለት ነገር ግን ኦሮሞ ላይ ጦርነት የከፈቱ ና እነዚህ ላይ እኛ ትግስት የለንም የጀመርነውን ወታደራዊ እርምጃ አጠናክረን እንቀጥላለን ሲሉ ተደምጧል ጠቅላይ ሚኒስትሩ ዲፕሎማቶቿን ያባረሩባት ሀገር የመከላከያ ሚኒስትር ወደ ኢትዮጵያ ገቡ ከሶስት ዓመታት በፊት የእርስ በርስ ጦርነቱን የህልና ጦርነት በሚል ብልጽግናው ሁሉንም ነገር ወደ ጦር ግንባር በሚሉበት ወቅት ይህንን እልቄት ከተቃወሙ ሀገራት መካከል አንዷ ነበረች አይርላንድ ጦርነትን መቃወም ወንጀል በነበረበት በዛ ሰሞን ጠቅላይ ሚኒስትሩ የወሰዱት እርምጃ አራት የሀገሪቱን ዲፕሎማቶች ከሀገር ማስወጣት ነበር ይህ ደግሞ እንዳል አልጀዚራ ባሉ አለም አቀፍ የመገናኛ ብዙሀን ሰፊ ሽፋን የተሰጠው ጉዳይ ነው የያኔው የሀገሪቱ የውጭ ጉዳይ ሚኒስትር የብልጽግናውን መንግስት ውሳኔ አሳዛኝ ሲል ጠቅሶት ነበር አየርላንድ በፈረንጆቹ ህዳር 5 221 በኢትዮጵያ የተኩስ አቁም እንዲደረግ ሰብአዊ እርዳታም እንዲገባ በጸጥታው ምክር ቤት ጥያቄ ማቀርቧም ነበር እንደ ጣልቃ ገብነት በብልጽግናው መንግስት በኩል የተወሰደባት ጦርነት ፕሮጀክቱ የሆነው አገዛዞ በአዲይ ሰበባ ያሉትን ዲፕሎማቶችን ከማባረር በተጨማሪም በአየርላንድ የኢትዮጵያ አምባሳደር የነበሩት እሸቱ ደሴ እንደጠራቸውም የሚዘነጋ አይደለም የሆነ ሆኖ አሁን ከሶስት ዓመታት በኋላ የዛች ሀገር የውጭ ጉዳይ ሚኒስትር ወደ ኢትዮጵያ አቅንቷል ሚኒስትሩ ሚሸል ማርቲን በዲ ሰበባ ሲገቡም በሚኒስትር ደኤታ ደረጃ አቀባበል ተደርጎላቸዋል እኒህ ግለሰብ የሀገሪቱ የመከላከያ ሚኒስትር ጭምር ናቸው በናይሮቢ ከኬንያው ፕሬዚደንት ዊልያም ሩቶ ጋር የተገናኙት ሚኒስትሩ ዲፕሎማቶቻቸውን ያባረሩባቸውን የብልጽግናውን መሪ ማግኘታቸውም ታውቋል ጠቅላይ ሚኒስትር አብይ አህመድም ከኒህ የመከላከያና የውጭ ጉዳይ ሚኒስትር ጋር በበርካታ ጉዳዮች ላይ መነጋገራቸውን ከመጥቀስ ውጭም የትኞቹ ዘርፎች የሚለውን ሳይጠቅሱ መልእክታቸውን አስተላልፏል . ታስረው የነበሩ ወጣቶች ከካምፕ ወጥተው ተገድለው ተገኙ በሌላ በኩል የተገደሉት ፖለቲከኛ ቤተሰብ አሁን ምስር ላይ መሆናቸው ተሰምቷል ኦሮሚያ ክልልን ሸኔ ከሚሉት ቡድን ማጽዳታቸውን ታጣቂ ኃይሉንም ስጋት ከማይሆንበት ደረጃ ማድረሳቸውን ጀነራሎች ደጋግሞ ሲናገሩ ከሰሞኑ ተደምጧል ይሁን እንጂ አንዳንድ ስፍራዎች የሚደረጉ ውጊያዎች ለኢትዮጵያን ህይወት ማጣት ምክንያት ሆነው ቀጥሏል በምዕራብ ሸዋ ዞን የሚዳቀኝ ገራዶ በተባለ ስፍራ ላይ ከትናንት በስቲያ በመከላከያ ሰራዊትና በኦሮሞ ነ ነጻነት ጦር መካከል የተደረገ ውጊያን በርካቶች የተገደሉበት ነው በተመሳሳይ በሰሜን ሸዋ ሂደቡ አቦቴ ይኸው ውጊያ ተደርጎ ሰብዊ ጉዳት ደርሷል በውጊያዎች ወቅት ያልታጠቁ ዜጎች እየደረሰባቸው ያለው ጉዳት ግን አሁን አሳሳቢ ነው በምዕራብ ወለጋ ዞን በቤጊና ቆንዳላ ወረዳዎች በመንግስት ታጣቂዎች ና በኦሮሞ ነጻነት ሰራዊት መካከል በዚህ ሳምንት መጀመሪያ በተቀሰቀሰ ውጊያና ይህን ተከትሎ በተፈጸመ ጥቃትም ሰላማዊ ዜጎች ስለመገደላቸው ነው ነዋሪዎች የገለጹት የኦሮሞ ነጻነት ሰራዊት ታጣቂዎች ካፈገፈጉ በኋላ የመንግስት ኃይሎች በወሰዱት እርምጃ ሰዎቹ ተገድሏል ያሉት ነዋሪዎቹም ድርጊቱን አሳዛኝ ይሉታል ሁለቱ የተገደሉት ደግሞ ከታ ሰሩበት ማቆያ ካምፕ እንዲወጡ ከተደረጉ በኋላ መሆኑን ነዋሪዎቹ ለቪኦኤ አስረድተዋል የመንግስት ወታደሮች ሲንቀሳቀሱ ከነበረበት እኛ ቀበሌ የመጡና ሁለት ሰዎችን ስማቸውን ጠርተው ወደ ላሉ ወታደራዊ ማሰሪያ ስፍራ ወሰዷቸው ቤተሰቦቻቸው ሄደው ሲጠይቁም የሸኔ ደጋፊ ናቸው ተብለው ከኦሮሚያ ክልል የወረዳ ባለስልጣናት ተነግሮን ነው ታስረው ይቆያሉ ተብለው ተመለሱ ትናንት ግን ዳለታ ላይ ተረሽ ነው። ተጥሎ ማግኘት ናቸው አንስተን ቀበርን ጋንዳ የኦሮሚያ ክልል መንግስት ቃል አቀባይ ግን ለሸኔ ድጋፍ ያደርጋሉ የሚባሉት መያዛቸው ይቀጥላል እርምጃዎችም እንዲሁ ካሉ በኋላም ንጹሐንን ግን እኛንገድልም የሚል ምላሽ ሰጥቷል ይበንዴ እንዳለ የበቴ ኦርጌስ ግድያን ተከትሎ የታሰሩት ወንድማቸው አሁንም ከእስራ ለመለቀቃቸው ተሰምቷል የኦሮሞ ነጻነት ግንባር ከፍተኛ አመራር የነበሩት በቴ ኦርጌሳ ባለፈው መያዝያውር መጀመሪያ ላይ በታጠቁ የመንግስት ኃይሎች ካረፉበት ሆቴል ተወስዶ መገደላቸውን ተከትሎም ቁጥጥር ስር የዋሉት ወንድማቸው አቶ ሚሎር ገሳም አሁን በመቂ ከተማ ፖሊስ ጣቢያ እንደታሰሩ መሆናቸውን ቤተሰቦቻቸው ተናግሯል በደህንነት ስጋት ስማቸው እንዳይጠቀስ የጠየቁ የሟች ቤተሰብ ሰበባል የሁለት ልጆች አባት የሆኑት አቶ ሚሎ ፍርድ ቤት ቀርበው የተመሰረተባቸው ክስ ባይኖርም አሁንም በፖሊስ እጅ ናቸው ብለል ከግድዩ አስቀድሞ አቶ በቴ አርፈውበት ነበር የተባለው ሆቴል ባለቤትም ከወንድማቸው ጋር እንደታሰረ መሆኑን ጠቁሟል በተያዘም የአቶ በቴ ርጌሳ ግድያን ተከትሎ በቁጥጥር ስር ሟሉ የተነገረው የአዲስ አበባ ዩኒቨርሲቲ ተማሪው ሶራ ጅርማ ለሶስት ወራት ፍርድ ቤት ሳይቀርብ ታስሮ እንደሚገኝ አባቱ ተናግሯል ከ ሺ የሚል ቁ ተፈናቃዮች ወደ አላማጣና አካባቢ መመለሳቸው ተነገረ ተፈናቃዮችን የማስመለስ ተግባሩ በቀጣይ ቀናት ሚደረጋል የተባለ ሲሆን የአማራ ብልጽግና የአካባቢው አስተዳደር ደግሞ ተቃውሞውን አሰምቷል ጀኔራል ታደሰ ወረደ ከሰሞኑ በሰጡት መግለጫ የተፈናቃዮች ማስመለስ እስካሁን ያላለቀው በእኛ በትግራይ በኩል ሳይሆን በአማራ ክልል በኩል የተደረገው ዝግጅት ዝቅተኛ በመሆኑ ነው ብለው ነበር ይህን ተግባር እንዲያከናውን የመሰረታቸው አስተዳደሮችም እንዲፈርሱ እየተስማማው የአማራ ብልጽግ ና ዝምታን መርጿል የሆነ ሆኖ ትናንት ወደ አላማጣ በመጀመሪያ ዙር ቁጥራቸው ከ 140 የሚበልጡ ተፈናቃዮች መመለሳቸውን የተሰማ የትግራይ ክልል ጊዜ አስተዳደር በሶስት ዙር ከ19 በላይ ተፈናቃዮችን ወደ ራያ ይመለሳሉ ይላል ከ14 በላይ የሚሆኑትን በመሆንና ና በሚገኙ መጠለያ ጣቢያዎች ከነበሩ ከ1 ዓመት ከ ወራት በኋላ ወደ ቀያቸው እንደተመለሱ ገልጿል ይህም በፌዴራል ፖሊስና መከላከያ ሰራዊት አማካኝነት እንዲከናወን ተደርጓል ብሏል በጸለምቲ አካባቢ ተፈናቃዮች ሲመለሱ በስፍራው የነበሩ የአካባቢው ማህበረሰብ አባላት ተመላሾቹን ሰላማዊ በሆነ አቀባበል አድርገውላቸዋል የሚሉት አንድ የኢትዮ ፎረም ምንጭ ትናንት ተፈናቃዮች ወደ አላማጣ ሲገቡ ግን አሸንፎ እንደመጣ ወታደር ምልክት ያሳዩ ነበር ይህ ደግሞ ያስከፋቸው ነዋሪዎችን ተመልክች ያለሁ ይላሉ የሆኖ ሆኖ ዛሬን ጨምሮ በቀጣይ ቀናትም ከማይጨውና መቀለ ተፈናቃዮችን የማስመለስ ተግባራት ይከናወናሉ ተብሏል በጊዜያዊ አስተዳድሩ የአላማጣ ከተማ ከንቲባ ተደርገው የተመደቡ ዝናቦት ዝናቦ በመከላከያና በፌደራል ፖሊስ ፍቃድ ትናንት ከተመለሱት ከ14ሺ በላይ ተፈናቃዮች አብዛኞቹ አላማጣ ከተማ ሲገቡም የተወሰኑት ወደ ዋጃና ጥሙጋ ሄደዋል ብለዋል ለዋዜማም ተፈናቃዮቹ መመለሳቸውን ተከትሎ ከየትኛውም ወገን የሚቀርብ ቅሬታ ተቀባይነት የለውም በማለትም የአማራ ክልል መንግስት ተፈናቃዮች እንዲመለሱ ሊፈቅድም ሆነ ሊከለከል አይችልም ሲሉም ገልጿል ከንቲባው እንደሚሉት ተፈናቃዮች እየተመለሱ ያሉት በፕሪቶሪያው ስምምነት መሰረት በጊዜው አስተዳደሩና በፌደራል መንግስቱ ግር መሰረት በመሆኑም የስምምነቱ አካል ያልነበረው የአማራ ክልል ብልጽግና መንግስት ይህ ጉዳይ አይመለከተውም ሲሉም አክሏል አካባቢው አሁንም በኮማንድ ፖስቱ እንደሚተዳደር በማብራራት ከጦርነቱ በኋላ አካባቢውን ሲያስተዳድር በነበረው በአማራ ክልል ብልጽግና ተሹመው የነበሩት የፈረሰው አስተዳደር የቀድሞ ያላማጣ ከንቲባ ኃይሉ አበራ ግን ትናንት ወደ አላማጣ እንዲገቡ የተደረጉት ሰዎች በተፈናቃይ ስም ወራሪ ኃይሎች ናቸው ሲሉ ለዘገባ ምንጩ ተናግሯል አቶ ኃይሉ ድርጊቱ ቀይ መስመርን ያለፈ ነው ተፈናቃዮች ከሰባት ወር በፊት ተመልሷል አሁን እየገቡ ያሉት ታጣቂና ወራሪ ኃይል ናቸው ሲሉምን የተደመጡት የአማራ ክልል የብልጽግናው መንግስት ጉዳዩን አልሰማም ማለት አይቻልም እኛ ለሚመለከቱ አካል አሳውቀናል የክልሉ መንግስት ቢያንስ መግለጫ ያወጣል ብለን እየጠበቅ ነውም ነው ያሉት አቶ ኃይሉ እየተደረገ ያለው ነገር በማህበረሰቡ ዘንድ ሌላ ግጭት ለመፍጠር ነው ሲሉ ነው በቦታው ያሉ የመከላከያ አመራሮችንም ተጠያቂ አድርጓል የብልጽግናው መንግስት በአቶ ዮሐንስ ቦያሌው ምትክ ሰው ተክች ያለሁ አለም የብልጽግናው ሰው ያለመከሰስ መብት ላይ ትእዛዝም ተሰጥቷል ትናንት በልደታ ከፍተኛ ፍርድ ቤት በና አቶ ዮሐንስ ቦያሌው የክስ መዝግብ የተካተቱ 16 ተከሳሾችም ፍርድ ቤት ቀርቧል ይህ ቀጠሮ የተሰጠው ደግሞ በክስ መቃወሚያ ላይ ብይን ለመስጠት ነበር ተከሳሾቹ ያቀረቡትን የክስ መቃወሚያ ብይን ሳይሰጥበት ለሁለተኛ ጊዜ ትናንት የቀጠሮው ችሎቱም በአቶ ዮሐንስ ቦያለው ያለመከሰስ መብት መነሳት ላይ ክርክር አድርጓል አቶ ክርስቲያን ታድል ና ዮሐንስ ቦያለውን ጨምሮ የምክር ቤት አባላቱን ያለመከሰስ መብት ሳያነሳ ለውራት በማጎር ያቆያቸው አገዛዙም በኋላ ላይ አቶ ክርስቲያንን በዙ ተወካዮች ምክር ቤት አቶ ዮሐንስን ደግሞ ከአማራ ክልል ምክር ቤት ያለመከሰስ መብታቸውን አንስቶ ነበር ይሁን እንጂ አቶ ዮሐንስ የክስ መቃወሚያቸውን ሲያቀርቡ የፌዴሬሽን ምክር ቤት አባል መሆናቸውና ያለመከሰስ መብት እንዳላቸው አንስተው ነበር በዚህ ጉዳይ ላይ የብልጽግናው መንግስት አቃቢ የሰጠው ምላሽ አቶ ዮሐንስ በፌዴሬሽን ምክር ቤት በሌላ ሰው ተተክተዋል አባልነታቸውም አብቅተዋል የሚል ነው ፍርድ ቤቱም የአቶ ዮሐንስ በያለው የፌዴሬሽን ምክር ቤት ያለመከሰስ መብት ተነስቷል ወይስ አልተነሳም እንደዚሁም በቦታቸው ተተክቷል ወይንስ አልተተካም በሚለው ጉዳይ ላይ ከፌዴሬሽን ምክር ቤትና ምርጫ ቦር ቦርድ ትእዛዝ ሰጥቶም ብይል ለመስጠትም ለሐምሌ 15 ቀጠሮ ሰጥቷል ትናንት በችሎት ከቀረቡት ውስጥ አንዳንዶቹ በእስር ቤት የተፈጸመባቸውን ኢሰባዊ አያዝ በተመለከተም ተናግሯል የአንድን ኢንስፔክተር ስም በማንሳትም ብርድ ልብስ ቀደውና ተሳድበው ሄደዋል ፈተሻ የሚያደርጉብንም የውስጥ ልብሳችንን ጭምር በማስወለቅና ክብርን በሚነካ መንገድ ነው ሲሉም ያቀረቧሉ ፕሬዚደንት ባይደን በኮቪድ መያዛቸው ተሰማም ፕሬዚደንት ጆ ባይደን በኮቪድ-19 መያዛቸውንና ቀለል ያሉ የህሙማን ምልክቶችን እያሳዩ ስለመሆኑ ዋይት ሀውስ አሳውቋል ፕሬዚደንቱ መከተባቸውና ሁለተኛ ዙር ክትባት ማግኘታቸውንም ቃል አቀባያቸው ተናግሯል ፕሬዚደንቱ ከዚህ ቀደም ሁለት ጊዜ በኮቪድ መያያዛቸውም ይታወሳል የ81 ዓመቱ ባይደን ረቡ በላስ ቬጋስ ደጋፊዎቻቸውን ሲጎበኙና በአንድ ዝግጅት ላይ ሲናገሩ ታይተዋል ምሽት የነበራቸው የምርጫ ዘመቻ ንግግር ግን ሰርዘውታል ፕሬዚደንቱ ኮቪድ መያያዛቸው የተሰማው በዕድሜያቸው ምክንያት ራሳቸውን ከምርጫው እንዲያገሉ ግፊት በበዛባቸው ወቅት ነው የሀገሪቱ የመገናኛ ብዙሀን እንደዘገቡት ከሆነ የሴኔቱና የምክር ቤቱ መሪዎች ፕሬዝደንቱን በግል አግኝተው እጩነታቸውን በሌሎች የዲሞክራቲክ ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሎታ የተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል ቃል አቀባያቸው ዣን ፒየር አክለውም ፕሬዝደንቱ በደልዌር በሚገኝ ቤታቸው ራሳቸውን ማግለላቸውንና በዛ ሆነው ሁሉንም ሀላፊነቶቻቸውን እየተወጡ እንደሆነ ተናግረል። የፕሬዝደንቱ ዶክተር ኬቨን ኦኮነር በበኩላቸው ባይደን የአፍንጫ ፈሳሽና ሳልና ሳልን ጨምሮ የመተንፈሻ አካላት መመለክቶች በማሳየታቸው መድኃኒት ተሰጥቷቸዋል በእለቱ የመጀመሪያ ስራቸው ጥሩ ስሜት ተሰምቷቸው የነበረ ቢሆንም በኋላ ላይ ግን ኮቪድ እንደተገኘባቸውም ዶክተሩ ተናግሯል ባይደን በኋላ ላይ በትዊተር ገጻቸው ተጠቅመው ታምም ያለው ብለው ከጻፉ በኋላም ለቀረቡላቸው መልካም አመስግነው በማገግም ላይ እያሉ ለአሜሪካ ህዝብ እንደሚሰሩ ተናግሯል የላስቬጋስ ጉዞ ላይ የነበሩት ጋዜጠኞች እንደተናገሩት ከሆነ ውጤቱን ተከትሎም ወደ ከተማዋ ። አየር ማረፊያ በፍጥነት ተወስዷል ባይደን የታመሙት ከምርጫ ፉክክሩ እንዲወጡ የሚጠይቁ ጥሪዎች በበዙበት ወቅት ነው ወደ ሁለት ደርዘን የሚጠጉ የዲሞክራቲክ ፓርቲ ፖለቲከኞች ባለፈው ሳምንት ከምርጫው እንዲወጡ ፕሬዝደንቱን ጠይቀዋቸዋል የካሊፎርኒያ ኮንግረስ አባል የሆኑት አዳም ሼፍ ፕሬዝደንቱ የቀድሞን ፕሬዝደንት ዶናልድ ትረምፕ ማሸነፍ በመቻላቸው ላይ ከፍተኛ ጥርጣሬ እንዳላቸው ተናግሯል ባይደን እጩነቱን ለሌላ ሰው እንዲያሳልፉም ጠይቀዋል ባይደን በሀገራችን ታሪክ ውስጥ በጣም ጥሩ ከሆኑት ፕሬዝደንቶች አንዱ ናቸው ሌላ ዲሞክራት ወደፊት እንዲራመድ በመፍቀድ የአመራር መለዋወጥን ሊያረጋግጥ ይችላልን ብሏል ፕሬዚደንት ባይደን ግን በሀገሪቱ ያለው መከፋፈል በሰፈነበት ወቅት ከምርጫው የመውጣት ስሜት እንደሌላቸው ነው በተደጋጋሚ የገለጹት የተወደዳችው የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎችን ይመስሉ ነበር መልካም ጊዜ